በእንጦጦ ፓርክ ውስጥ በተለያዩ የስራ ዘርፎች ላይ ተሰማርተው ለሚሰሩ እናቶች ነው የማዕድ ማጋራት መርሃ ግብሩ በአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድና ሌሎች አጋር አካላት የተበረከተው። የአዲስ አበባ ከተማ አስተዳደር ማህበራዊ ትረስት ፈንድ ዋና ዳይሬክተር ወይዘሮ አስራት ንጉሴ በዓሉም ምክንያት በማድረግ የተደረገው የማዕድ ማጋራት የእርስ በርስ መረዳዳትና አብሮነትን በማጎልበት በዓልን በደስታ ማክበርን የሚያንጸባርቅ ነው ብለዋል። በዓልን ከኢኮኖሚ ወይንም ከፋይናንስ እጥረት አንጻር ማሳለፍ የማይችሉ ወገኖቻችንን ማዕድ እያጋራ ነው የምንገኘው። ይሄንን ፕሮግራም ስፖንሰር ያደረጉን በዋናነት አፍሪካ ሆልዲንግ ግሩፕስ እና ከመንግስት ተቋማት የአዲስ አበባ ከተማ አስተዳደር ግንባታ ፍቃድና ቁጥጥር ባለስልጣን እንዲሁም ደግሞ የአዲስ አበባ ከተማ አስተዳደር የመንግስትና የግል አጋርነት ጽህፈት ቤት በጋራ በመሆን ነው ማለት ነው። እንግዲህ ወገኖቻችን እንደ ማንኛውም ኢትዮጵያዊ ይሄ በዓል በክርስትናው ተከታዮች ዘንድ ትልቅ በዓል ነው። ይሄን በዓል በደስታ በጋራ የሚያከብሩበትን ነው ማለት ነው የፈጠር ነው። የአፍሪካ ሆልዲንግ ግሩፕ መስራች ደረጀ ማሙዬ 20 ሚሊዮን ባለ አክሲዮኖችንና 150 ኩባንያዎችን ያቀፈው ግሩፑ ይህንን ከ600 ሺህ ብር በላይ የወጣበትን የማዕድ ማጋራት ስራ ሲያከናውን እርስ በርስ መረዳዳት በችግር ውስጥ ያሉትንም ማሰብ መሆኑን በመገንዘብ እንደሆነ አስረድተዋል። ብንተባበር ድህነትን ድል አድርገን ወደ ብልጽግና መሻገር እንችላለን ብለን ስላሰብን ይሄ ነው ማለት ነው። ዋነኛው ግን ከአንዱ ምሰሶ ስትራቴጂያችን ውስጥ ማህበራዊ ኃላፊነትን መወጣት የሚል ነው አንዱ ኮርፖሬት ሶሻል ሪስፖንሲቢሊቲ። ይሄ በመሆኑ አንድ ትንሽ ነገርና አንድ ትልቅ ነገር አድርገናል ብለን እናስባለን። ከ150 በላይ የሆኑ ሴቶች አቅመ ደካሞች እዚህ ያሉ ትንሹ ነገር በዓልን የሚውሉበት ከ600 ሺህ ብር በላይ የሚያወጣ ዱቄት፣ ስንዴ፣ ዶሮ፣ እንቁላል አርገን ሰጥተናል። ሁለተኛው ደግሞ ዘለቄታ የሆነ 1.5 ሚሊዮን ብር የሚያወጣ አክሲዮን ለእያንዳንዳቸው 11 ሺህ ብር ዛሬ ሰጥተናል ማለት ነው። ሰርቲፊኬት ሰጥተናል። ባለ አክሲዮን መሆናቸው ብቻ ሳይሆን እንደኛ እንደ ማንኛውም መስራች ነው የሚሆኑት ማለት ነው። የግንባታ ፈቃድና ቁጥጥር ባለስልጣን በበኩሉ ለእነዚሁ የእንጦጦ ፓርክ ሰራተኛ እናቶች ለቅርጫ እንዲሆናቸው 2 ሰንጋበሬና 1 ኩንታል ቀይ ሽንኩርት ያቀረበ ሲሆን ይህም ባለስልጣኑ በየአመቱ በዓላትን ምክንያት በማድረግ በዝቅተኛ የኑሮ ደረጃ ውስጥ የሚገኙ ወገኖችን የማሰብ አንዱ አካል መሆኑን የገለጹት የግንባታ ፈቃድና ቁጥጥር ዳይሬክተሩ ኢንጂነር ደሳለኝ አብዲሳ ናቸው። በዓላት ሲመጡ በተመሳሳይ አሁን ገናም ዋዜማ ምክንያት አድርገን እንደ ተቋም እንደ ግንባታ ፈቃድ ቁጥጥር ባለስልጣን 2 ሰንጋበሬና 1 ኩንታል ወይም ደግሞ 100 ኪሎ ሽንኩርት አዘጋጅተን ልናስረክብ መጥተናል። ዝቅተኛ ገቢ ያላቸው ወይም ኑሯቸው ዝቅተኛ ደረጃ ላይ ያለውን ያው በማሰብ የጋራ አድርገን ምን ተሳስበን እነሱም ከኛ ጋር በጎ ነገር አግኝተው በጥሩ መልኩ እንዲያሳልፉ በዓሉን ደስተኛ ሆኖ እንዲያሳልፉ ነው መነሻ ሀሳባችን። በእንጦጦ ፓርክ ውስጥ በተለያዩ የስራ ዘርፎች ተሰማርተው ለሚሰሩ 130 እናቶች ለእያንዳንዳቸው 10 ኪሎ ግራም የዳቦ ዱቄት፣ ዶሮና እንቁላል፣ 3 ሊትር የምግብ ዘይት፣ ቅርጫ ስጋና ሽንኩርት የተበረከተላቸው ሲሆን አፍሪካ ሆልዲንግ ግሩፕ በተመሳሳይም 15 ሚሊዮን ብር ወጪ አድርጎ ለእያንዳንዳቸው የ11 ሺህ ብር አክሲዮን በስማቸው በመግዛት የቢዝነስ ግሩፑ መስራች አባል እንዲሆኑ እድል እንደሰጣቸውም ተገልጿል።